እንደዚሁም ሊፈርስ ሲል ከዚህ በፊትም በማዳን ከአድናቂዎች አማካኝነት ተበድሬም አሰባስቤም ገዛሁት ቤቱን ፈንድቃል ከንዳንቺ ስቃ ማለት ነው ሴት ነች ስቃ እንደ ፈንድቃ ማን ሰርቷል በጣም ብዙ አምባሳደሮች እንደነ ማይካመር ሁሉም አምባሳደሮች ቤተሰቦቻቸውን ሁሉ አመጣተው ኢትዮጵያን እናሳያችሁ ብሎ የሚያመጡት እዚ ነው ቦታው ለልማ ስለሚፈልግ ለውይይት እንፈልጋቸዋለን ተብሎ ተጠራን ውጤቱን አስጎብኝቻቸው አይተው ፊውቸር ያታሰበውን አይተው ከወሰኑ በጣም ደስተኛ ነኝ በአመት ከ200 ሺህ በላይ ሰው ይጎበኛል ፈንድቃን አመሰግናለሁ መላኩ በላይ ይባላለሁ የፈንድቃ ባል ማከል መስራችና ዳይሬክተር ነኝ በፕሮፌሽኔ የጭፈራ አስተላለፍ ወይም ኮሪዮግራፈር ነኝ እንደዚሁም የኢትዮጵያ ተወዛዋዦች ጥበብ ማህበር መስራች ፕሬዝዳንት ነኝ እና የኢትዮ ከለር ባንድ መስራች ፈንድቃ ያው ከኔ በፊት የነበረ ነው በአዝማሪ ቤትነት ወደ 35 አመቱ ነው እኔ የዛሬ 25 አመት በጭፈራ ጀመርኩ ከዛ በ2000 በኢትዮጵያና ቁጣጥር ተከራየሁት ከ8 አመት በፊት ገዛውትና እኔ ተከራይቼው ያለ ነው ወደ ባህል ማዕከልነት የቀየርኩት ከዛ የጃዝ የባንድ የዳንስ ጥናት ያደረኩ ወደ ፈጠራ ስራዎች በመግባት እንደዚሁም ሊፈርስ ሲል ከዚህ በፊትም በማዳን ከአድናቂዎች አማካኝነት ተበድሬም አሰባስቤም ገዛሁት ቤቱን ወደ ሊዝ አርጌው ባህል ማዕከል አርጌ አሁን ፈንድቃ የላይብረሪ የህፃናት ከ1000 በላይ መጽሐፍቶች አሉ የአፍሪካን አርቲስትሪ የዓለም አርቲስትሪ የቪዲዮ የቲያትር የፊልም የግጥም መጻፎች በአይነቱ አሉ ጃዝ አለ ካይል ላቭ አንጋፋዎቹ እንደነ ሄኖክ ተመስገን ተፈሪ አሰፋ አብዩ ለማርያም ጆኖቫን ኩፐር ኑር ሐሰን አብይ ሳክስፎን ጆኒ ሳክስፎን አሉ አንደኛው ባንድ ደግሞ ዌንስዴ ላይ ጃዝ ቢሲኒ የሚባል ባንድ አለ የራሳቸው ኦሪጅናል ሙዚቃ ኮምፖዝ የሚያደርጉ ኢትዮ ከለር የሚባል ነው የፈጠርኩት አለ እሱ 3 ትውልድ የሚታይበት ሌላ ደግሞ እኔ ወንድሞችና እዚ በጽዳት ላይ ምን የነበሩ ትሬን አርጋቸው ከኔጋ በመላው ዓለም የተዟዟሩ ኢትዮጵያን ሲያስተዋውቁ ቆይተው ባካበቱ ልምድ ተነስተው ደግሞ ጉንጉን የሚል ባንድ መስርተው እሱ ቀጥሏል ፈንድቃ ውስጥ የአርት ጋለሪ አለ በነጻ ለአርት ማህበረሰቡ በማበርከት የሁለት አመት ቡክ የሆነ በየሶስት አመቱ የሚቀያየር አርቲስቶች ስራቸውን ያሳያሉ የግጥም ዝግጅት ግጥማዊ ቅዳሜ የሚለው ለአምስት አመት ፈንድቃ ውስጥ ነው ተመስርቶ ሲካሄድ የነበረው ውይይቶች ይካሄዳሉ አዝማሪ በቋሚነት አለ ስለዚህ ፈንድቃ 24 ሰዓት 7 ቀን በሳምንት ውስጥ በአመት አንድ ቀን ብቻ ነው የሚዘጋው በዚህ አይነት መልኩ ባህል ማዕከል ሆኖ በመላው ዓለም ቱር እያደረገ ወርክሾፕ እየሰጠን ሚንቀሳቀስ በጣም አክቲቭሊ እየሰራና ለሌላውም ኢንስፓየር እያደረገ ያለ ቤት ነው ፈንድቃ ፈንድቃ አልክ እንዳንቺ ስቃ ማለት ነው
سيت نجى سكا فندق بتلاقيه لما أبرارات كتفلقي أو ما فندق أبو باسي فندق ويدمو تنانش قلقلو تشيبك يونال يا يورنج عليوني تشلال سيزلو توات نزي سي فندق وي سي كورو كورسو سي سيسك اندزان دا مالتنا أني عند سنت إياك فندق أمين سرطان لميلون إثيوبيا لما استوك فندق أمين سرطان لارشوت إياك عند فندق أمان سرطان بل بتأيك ده سيلينيا ما نم لي ملسو أي شيء نا هي نو ملسو እንዳልሽ ፈንድቃ የውጭ ዜጎች መጥተው ሲዝናኑ ማየት ላንተ እንዴት ነው ላልሽ እንደያቄ አንዴን ነው ቤትሽ ደግሰሽ በልቶልሽ ጭርስ ሲያረግ ሲጣፍጥልሽ እና ሙያሽ ሲወደድ ደስ ይልሻል ትዳርም ለማግኘት ሙያተኛ መሆን ያስፈልጋል በኢትዮጵያ ባህል ምንድነው ባህሎች በጣም የሚጠቅማ ጥሩ ነገሮች አላቸው እንደው በብዙ ምሳሌ መግለጽ ይቻላልና በጣም ብዙ አምባሳደሮች እንደነ ማይካመር ሁሉም አምባሳደሮች ቤተሰቦቻቸውን ሁሉ አምጥተው ኢትዮጵያን አሳያቸው ብሎ የሚያመጡት እዚህ ነው እኔ ደግሞ ያ ትልቅ አላፊነት ነው ኢትዮጵያን በብዙ ጎኑ ብሔር ብሔረሰቦቿን አሳውቄ እንዲወዱት አርጌ ተመልሰው እንዲመጡ አርጌ ተደስተው ሳይ እኮራለሁ እና ፈንድቃ በጥበብ ብዙ ነገር ይዟልና በጣም ደስ ይለኛል تدستو اندغنا بفندق امكنيات تملسو سيمطو مايت انا هيدو لليلا سوتش سيناغرو مايت ايتوبيا وسط يالا باحالو كو ابسو فندقا اونكو بتام تلك مدارشانو فندقا تور هيدن سنادرك باندي ايتوبيا اير منغد فلايت تيكيت يچمران قلال نغر ادلم باامت كو 200 شي بلاي فيزيت يارغوال فندقان انا ازيا كورانيال አሊያንስ የአሊያንስ ቆይታይ በጣም ብዙ የተማርኩበትና ከምንም በላይ አዝማሪ ቤት ለረጅም ጊዜ ሲሰራ ስለነበረ ለሽልማት ብቻ ነው ሰው ሽልማት 10 ብር 50 ብር መሸለም ላይ ነው እንጂ አርቲስቲካል ኢንተንሽን አውጥተሽ የሚያጨበጭብልሽ ሰው ብዙ አይደለም ያው ሽልማቱ ሙገሳ ነው ማጨብጨብ ነው ግን ከዛ አይዘልም አሊያንስ ምንድን ነው ተፈጠረልኝ እኔ በቃ ሳርቼ ሶጣ ፊርማ ጠየቅ ነበር እንደገና ደግሞ ወደ ሌላው ዓለም እንዳስተምር እድል ያገኘው በቤት ነው ዓለም አቀፋ ህብረተሰብ ያዩኝ እንደገና እዛም እንዳስተምር ቦታ ተሰጥቶኝ አስተምር ነበርና አሊያንስ የነበረኝ 17 አመት ቆይታ ነግሼ የወጣውበት ስታር የሆንኩበት እና ትልቅ ትዝታ ያለኝ ነው በዚህ ባጭር ጊዜ ገልጬ ያልጨርሰው የነበረበት ሰው ፈንድቃ ከተመሰረተ እስካሁን ድረስ ያለው ችግር እየሰራውት ያለውት ነገር የአገር ኢሜጅ እየሰራውት ያለው ነገር አለመረዳ የሚረዳው ሰው አለመኖር እና አንዳንዴ ለዚህ ነው ከሚረዳኝ ይልቅ የሚረዳኝ ሰው መርጣለሁ ማለት ሳይረዳኝ ከሚረዳኝ ተረርቶ ይባይረዳኝ ይሻላል ላለውና በጣም አዝናለሁኝ እንደ ባህል ሚኒስቴር ወይ እንደ መንግስት ተቋም ትልቅ ነገር ነው ኢንፍራስትራክቸር አርፌ ሰርች ያቋቋም ኩለትና እስካሁንም ድረስ ይሄን የተረዳይ መንግስት አካል የለምና ያ ለፈንድቃ ትልቅ ቻሌንጅ ሆኖት አሁንም መፍረስ የሚለው ነገር የመጣው ዜና ይሄንን ቢረዱት ኖሮ አገር ወደፊት ለምታረጋው ልማት
فندق أمنا هنا تاسطواز أو يارجعن دار الرجع عندي ثاينة يونيتي ندفت أرا عندي ثاينة أندرنة عندي ثاينة توريست أتراكشن توريست أتراكشن يارجعن دال يا أعرف إيمجن دي تيجي أيارن دال بيردونورو فندق عند زينة أدرجني أنا جروست أيجا وامن برهنا ياللو تشالنج فندق أي سر ياللو نعكر يتردد على سلطان يللم أنا أسوي أساس بيني على أساس زنيني يللم فندقان ل عندال لما صادق هل موالين فندقا كان بربت روم حزب كمياكو ما مسكر يتشال لا اون تلك بروغرس الله اندزي هو دومو اني ليلا بوتا نني ياسبك الله تنيام فندقان بماصفافات جراوند بلس 20 لمسرا ديزاين قرشالو سون كقرسكنيم بوالا مونا ميرداني اكال بينور منغست يعني هلم باريس نيويورك طوكيو روم برلين برانچون مكفتنا ودا موزي مقايرنو سو بزي بتباب هايل ايتيوبيان ماستواوقنا كليلاو عالم غا بكل اند ترامد ويم قدامت لمارق نو هلمي سمونون اندزي بغمبار قدمتنت اغرون ياستواوق يا لبيتنا اندمثالي ليلاو يتقامبتال يتبال يتموكر باللبس عليه لاغر ايميج تلك سرا يسرى باللبس عليه يالتاسب زينان ويدرسوا فندقا مكنياتهم بهنا ببتاش ورقت كقبلي زي اكوابي لي بوتاو للما سلامي فلق لويت انفلغاچوالن تبلو تطران هيدن بقاي وقتو نو انغدي علمولن نبال نو بلن سنهيد للمات لتلق سو قدامو 5 ستار هوتيل اندتغنبابت تسطوال ميل زينانو انا انيم سميتاي هوني بتام تناغري نبره مكنياتهم فندقا اندا اگر يسرى يالو نغر ከሌላው ቤት ጋር እንዲታይ ያልፈልግም ቤት ብቻ አይደለም ፈንድቃ ትልቅ ታሪክ ይዞ ትልቅ ህክምና ይዞ ተስፋን ሰንቆ ተስፋ ሰጥቶ በትልቅ ነገር ላይ እየሰራ ያለ ቤት ስለሆነ እሱ አንድ ዓለም ተዋቁ ያሳዝነኛል ሌላው ነገር ደግሞ እንወያይ ብለው ጠርተው ወስነው ነው የሚጠሩን ወይስ ሳይወስኑ በፊት ወስነው ነው ይጠሩን ለምን እኛን ሳይማክሩ ነው የቤቱ ባለቤት ነኝ ከመሆኑም በላይ ደግሞ ሊዝ አርግዋለሁ ቤቱን የሊዝ ደግሞ የ30 አመት ክፍያ ከፍዬ ሸልማት ሰርቲፊኬቱን ላግኝቻለሁ ከዛም አልፎ አሁን ሄ መብት በመብት መጠየቅ ነው አንድ መፈልገው አሁን ለልማት ሚለው ይቀመጥና እንደ መብት ተጠይቀሽ ብትጠየቅ ማልማት ትችላለህ አትችልም ስል አልችልም ስል ይሰጣል እችላለሁ እንዴ ይሄማ ግዴታዬ ነው እየጠበቅኩ ነው ካል ወነተም እየጠበቅኩ ነው ግራውንድ ፕላስ 20 ፕላን ሰርች አስጨርሼ የዛሬ 3 ወር አፕላይ አድርጌያለሁ ማዘጋጃ ባህል ሚኒስቴር ሰፖርት ሌተር ጽፈውልኝ ቱሪዝም ሚኒስቴር ያረካለው ነገርማ አኛ ምን ደግፋለን የሚል ጽፈውልኝ ማስረጃ አስገብቻለሁ ስለዚህ ኢትዮጵያ ውስጥ ፍትህ እንዴት ነው ያለው የኔስ ፍትህ ማን ነው ልጅ ማን ነው እንጀራ ልጅ ሁለተኛ ነገር ደግሞ ይሄ እንደ ሀገር ያዘው ነገር ሆኖ ዓለም አለው ካልኩኝ ቀድሚያ መሰጠት የሚቻለው እዚህ ጋር ያለው ሰው ነው ምክንያቱም ብዙዎቹ ዙሪያ ያሉት የቀበሌ ቤቶች ናቸው የግልም ከሆኑ የኔ ነው ትልቁ ፕሮፐርቲ 462 ካሬ ሜትር ነው እና ከብዙ አንግል ለህብረተሰብ ከሚያገለግሉ አንጻር እና እንደምሳሌት ከሚሰራው አንጻር እኔ አይፈርስምም ካለ ማለት ያንጻርና አሻሽላለሁ ከማለት ያንጻር እኔ እዚህ ጋር ያለው 5 ስታር ለሷም የተሰጠው ቦታና ለእኔ ያስገባው አንድ አይነት ነው 2700 ካሬ ሜትር ሌላ የለውም ሌላው ፎቅ ነው ዙሪያው ያ ደግሞ ለአምስት ስታር ሆቴል አይሆንም በየትኛው ስታንዳርድ ነው የተሰጣት አትሊስት 10000 ካሬ ሜትር ያስፈልጋል ለአምስት ስታር ሆቴል እና የሆነ ስተት አለ ባለስልጣኖቻችንም ጋር ስለፈንድቃ ገንዘብ የላቸውም ጥሪው ራሱ የመጣልኝ በቀድሞ ባለቤት ስም ነው በኔ ስም አይደለም ያዟወርኩትን ስም ስለዚህ ይሄ ፈንድቃ የኔ አይደለም የህዝብ ስለሆነ ነው አገሬው ቀልኝ ብዬ አደባባይ ላይ ወጣሁት ከሚካኤል ጋር ከመድኃኒዓለም ጋር መፍቴ ፍትህ እናገኛለን ብለን ተስፋ እናደርጋለን አሳግጀው
በክትትል ላይ ነኝ ያለሁት። አገር ታጣለች እጣፋንታው ምንም ውድድር ውስጥ ድርድር ውስጥ አይገባም ይሄን ኢንፍራስትራክቸር ደም አጥንት ህይወት ተሰጥቶ የተገነባን ነገር በሁለተኛ ኦፕሽን በሶስተኛ ኦፕሽን የሚባል ነገር አይደለም እኔ ተለዋጭ መሬት አለኝ መኪና አለኝ ቤት አለኝ እንድል ምልፍልግ ልጅ አይደለም ለአገር ይጥቅማል ብዬ መስዋዕት ያረኩትን ገብቷቸው አምኖበት ያፍርሱት አሁን ግን የሚወስኑ ሳይገባቸው ነው እና አገርም ታጣለች እነሱም ይቆጫቸዋል ይሄን ማን እንደሚያደርስልኝ አላቅ በርግጠኝነት ገብቷቸው አይደለም እኔ አንድ የሰምተውኝ እንደናንተ እንደ ጋዜጠኞች ሰምተውኝ ውጤቱን አስጎብኝቻቸው አይተው ፊውቸር ያታሰበውን አይተው ከወሰኑ በጣም ደስተኛ ነኝ እኔ ያልገባይ ነገር አለ ማለት ነው ግን አሁን ገብቷቸው ስላልሆነ አገር የምታጣው ነገር ነው ስለሚያሳስበኝ ከዛ ተናግሬ እንደ ይቻለኝን ጨርሼ ከሆነ ህይወት ይቀጥላል እኔ ልንጠልጠል አለለም እኔ ከሰራሁት ቆይቻለሁ ካየሁት ቆይቻለሁ ለህዝብ ነው ለማሳየት የምሰራው እና የመንግስት ሰዎችም እየሰሩ ነው ለሀገር አይደል እነሱን ያገስኩ ነው ያለሁት እንጂ እኔ የግሌ አይደለም ሶ ይሄንን እንዲረዱኝ እንደዚህ ቁጭ ብለው እንዲሰሙኝ የሚሰማ የለም ይሄ ቤት እንደሚሰማው ሰው የሚያየው ሰው ያስፈልጋል አብሶ ባለስልጣኖች ለምን የነሱን ስራ ነው እየሰራው ያለው በማንኛውም ጥያቄ በማንኛውም ጎን በብሔረሰብ ቢሉት በአንድነት በኢትዮጵያ ቢሉት በአለም ቢሉት በሰው ዘር ቢሉት በክሬቲቪቲ ቢሉት ይሄ ቤት ሁሉን አሟልቶ እንደ ምሳሌ ሆኖ እንደውም ሊማሩበት በዚህ ኢንፍራስትራክቸር ሊቀጥሉበት የሚችሉት ሚገርም የሆነ ቦታ ነው የሚያጡት እና እኔ አሁን እንቅልፍ የለኝም ይሄን ለመናገር ለማስረዳት ለማንኛውም ሰው ለምን ከዛ በኋላ የኔ አይደለም እኔም ወደሚቀጥለው እርምጃ እሄዳለሁ በቃ መኖር ወዳለብኝ ግን እስከዛ አገር መታጠውን የገባኝን ነገር ሌላው እንድስኪ ገባው ድረስ ነው ይሄን መለፈልፈው ወይም ማስረዳው አልደክመም አይደክመኝም ለምን የገባኝ ነገርን የኖርኩት ነገር ደሞ እኔ ብቻ አይደለሁም በዚያ አጋጣሚ መላው ኢትዮጵያ ህዝብ መላው ዲፕሎማቱ ምን አምባሳደሮች ጭምር ቲዩተር ያረጉ ነው ያሉት መላው የጥበቡ ህብረተሰብ የኢትዮጵያ ህዝብ እኔ እንደዚህ እኔ ሌላ ጊዜ ስለቅ ላይክ ሼር ሲያረጉ አይቻላቅ አሁን በተፈጠረው ዜና ሲሰማ ግን ግልብጥ ብሎ ሰው እኔ በጣም ኮርቻለሁ ለካላገር መልፋት መስራት በዚህ ጊዜ እንደዚህ አይነት ሰው ይነሳል እና እንደው መጻፍ የማይወዱት በጣም ሁሮች ሚዲያም የማይፈልጉ ሰዎች ሁላ ወጥተው ነው ተናገሩት ይሄ አኩርቶኛል እኔም እንደዚህ ስሜታቸው ተጎርቶ በዚህ ቤት ምን ሆነ ካውን ካውን ብሎ ለሚጠብቁ ሰዎች እንቅልፍ የለኝም እምቻለውን ነገር ሰርቼ እነሱም እንዳያፍሩ አገርም እንዳታጣ አርገን ያው እነሱም የኛም ለአገር ይጥቅማን ብለን ሰላሰብን ነው እስከመጨረሻው ደም ጠብታን ተጋላለን እንጂ ሌላ ኦፕሽን የለው ይሄን ማጣት እኔ ትላንት የጨፈርኩትን ጨፈር ብትኝ አልደግሙ አልችልም እዚ ይሄን ግርግዳ ምን ሊያረጉት ነው ምን ሊያረጉት ነው እናፍርሰው የን ከጎበዙ እኮ አጥረው እኮ ማስጎብኘት እኮ ነው የጥንት ከተማቸውን ይዘው እኮ በአመት 100 ሚሊዮን ሰው የሚጎበኛቸው እነ ፓሪስ ከገቢዎች ከዛ ጎብኚቆ የሚያገኙት ወጪ ቀላል ነገር አይደለም እዚ ጋ 5 ስታር ሆቴል ተብሎ ከተሰጣት ፈረንጅ መቶ ዛ ሩም ውስጥ ሲተኛ መኝታ ቤቱን ፎቶ ሊያነሳ አይደለም የሚመጣው ይሄን ቤት ላይ ነው ስለዚህ እድገትስ ምንድነው በመንድነው ይሄን አይነት ንግግርስ ከማንጋ ነው የሚቆጣ ብቻ ነው ያለው በገበው በቢሮ ሁላ ለምን ኤክሰስ የሆነ ቢዚ ስለሆነ ወነተኛውን ይዞ የሚጠቅማቸውን ይዞ የመጣውን ሰው ላይ ያቁትም ጨፍልቆ አንድ ላይ ነው የሚናገሩት እና አዝናለሁ ስቲል እቀጥላለሁ እንችላለሁ
አመሰግናለሁኝ እንዳልሽው ፈንድቃ ለሀገሪቱ ውስጥ ቱሪዝም እኛ አሁን ለምሳሌ አሜሪካ ውስጥ የዩኤስ ስቴት ዲፓርትመንት የሚያወዳድረው ባመት አለ ባሁን አፍሪካ ውስጥ ነበር እና የኢትዮጵያ ኢትዮ ኮለር ባንድ ነው ያሸነፈው ሄዶ የአንድ ወር ቱር ያረጋል እዛ ሄደን በመናገር ሰዓት ስለ ኢትዮጵያ እናገራለሁ ወርክሾፕ ሰጣለሁ የኢትዮጵያ አየር መንገድ ጉዞ ራሱ ይበዛለታል ሰው ይመጣ ቱሪስት ይገባለታል በሚገርም ሁኔታ አሁን ገጠር እንኳን ባይሄዱ በቃ ፈንድቃን ሰዓት ያው እንዳትመለሱ የሚባሉ ቱሪስቶች በዛታቸው በዛ ላይ እንግዲህ ቀደም እንዳልኩት በአመት ከ200,000 በላይ ሰው ይጎበኛል ፈንድቃን እንዳሉ አሁን የቱር ጋይዶች ኢትዮጵያ ውስጥ ያሉ ፈንድቃ ቤኔፊታቸው ፈንድቃ ነው በቃ ሲያመጧቸው ተደስተው ኮመንት ይጽፉላቸዋል ፈረንጅ ደግሞ ያየው ነገር ወዲያው ነው የሚጽፈው የተጻፈንም ነገር ያነባል እኛ ፎቶ ነው መነከተለው አናነብ እሱ በቃ የሆነ ፎቶ ፍላሽ ከሆነ ደስ ካለ እና በጣም ያነባሉ የተሰማቸው ደግሞ ይገልጻሉ እና ብዙ ኮመንት አለ እንደ ፈንድቃ እስቲ ቱሪዝም ላይ ትውልድን በማነጽ እንደገና ደግሞ አዳዲስ ትውልዶች የሚሰሩትን የፈጠራ ስራ እድል በመስጠት ቦታ ላይ ክሬቲቪቲን በማበረታታት በጣም ትልቅ ሚና እየተጫወተ ያለ ቤት ነው ስለዚህ አዳዲስ ትውልዶች እንዲያፈራ ክሬቲቪቲ እንዲያድግ ነባሮችን እቤት ተረስቶ የነበሩ ዘፋኞችን በዘፈኖቻቸው አድገን በአካል ግን አናቃቸውም ፈንድቀን እነሱን ሰዎች ያመጣ ጭራሽ ለሚዲያውላ ግባት ሆኗል በንጠራቸው አሁን ነፍሱን ይማር ኃይሉ ዲሳሳ እዚህ ቤት ተረስቶ ከነበረ እንደገና ዘሪቱ እንቁጣጣሽ እዚህ ቤት ተረስታ አንድ መታ ነው እንደገና የወጣችው ነፍሷን ይማርና አሁን ደግሞ ያሉ ማን አሉ ነጋሽ ታደለ በቀለ ከሄሩት ጋር ገላዋ ያጨውት የነበሩት እነ እያዩ ማን ያዘዋል እነ ስዩም ጥላውን ነጋሽ ፋንቱ ማን ዶዬ ደረጀ ዘመዱ ማን ነው እንግዲህ ብዙ ሰው ያቀውም ግን አገር ፍቅሩስ ለ40 አመት የሰራ ዩሮፒን እየወሰድኳቸው እንደገና ሪቫይቭ ያደረጉ ለጋሽ ጥላውን ገሰሰ አንይ ሲያዳም ይለውን ዘፈን ግጥምና ዜማ የጻፈ ግን ሰው ማያቀው ሐዋ ታለን የሶማሌኛ ዘፋኝ አሁን ጥሮታው ታግራም ሄድ ይያቃታ ተቤት ነች እና ቶካቶ መና ኢትዮ ኮለር ለኦሪጅናል ሲዲ ከህዝብ ለህዝብ በኋላ የሚገርም ሲዲ የተቀዳው ኢትዮ ኮለር እሱ እነዚህን ሁሉ ያካተተ ኪዳኔ ከኩናማ አንዚን ኦሪጅናሎችን ይዞ እንደገና አንጋፋዎችን ይዞ ትልቅ ትሩፋት ለኢትዮጵያ በረከት ይዞ የመጣ ነው አሁን ደግሞ አዲስ ትውልድ ደግሞ ጉንጉን ባንድን መስርቶ በሚገርም ሪቫይቭ መጥቷል በሚገርም ኢነርጂ መጥቷል አዝማሪዎችን ይዞ እና ፈንድቃ በሳሊዎቹ በቴጂ ደግሞ ሌላ የስዕሉ ደግሞ ሌላ ነው በቃ በስዕል ጋለሪ እንደዚህ ብዙ ባልነበረበት እንደዚህ አሁን በደንብ አርጎ አላይት ድርሷል የሳሊዎችን ቦታ በማመቻቸትና በመስጠት ክሬቲቪቲያቸውን ያለምንም ክፍያ እንዳይወጡ በማድረግ እንደገና ማውጣቱ ብቻ አይደለም ደግሞ ከዓለም አቀፍ ህብረተሰብ ጋር በማገናኘት ቀዳሚ ሆኗል ያለማቋረጥ ኦልሞስት አሁን ከሁለት አመት በላይ ማመልከቻ ያስገባ ሳሊ አለ በቃ ማለት ቦታ ልበቃ ያለ አክቲቭ ሆኖ ፈንድቃ ነው ኢትዮጵያን ከፍ ያረጋት አሁንም ገና ይሄን ፕሮጀክቱን ይዞ ይጓዛል የህፃናት ፕሮግራም አለ በነጻ የጭቃ ማብካት የፈትል ስዕል ሳሊዎች መጥተው በነጻ ቮለንተሪ ያደረጉ ኪቦርድ አለ ከበሮ አለ ማንበብ ፕሮግራም አለ በኦሮመኛ በእንግሊዘኛ በትግረኛ በእንግሊዘኛ በአማርኛ በእንግሊዘኛ የህፃናት መጽሐፍ አለ በሁሉ ነገር የተመቻቸ ገና ይቀጥላል በጉራጌኛ በወላይተኛ እየተተረጎመ እየቀጠለ ነው እንዲህ እንዲህ አይነት ነገሮች ሁሉም በሚመቸው መልኩ ማንንም የበላይ ማንንም የበታች ሳይሆን ነጭ ጥቁር ቀይ ሳይል አንድ ላይ የወደፊት ትውልድንም እየቀረጽን ያለውንም እያከምን እያበረታን ያለ ቤት ነውና ፈንድቃ ግን ይሄንን እናንተ እንደሰማችሁኝ የሚመለከተው አካል ግን ለመስማት አልታደለም እና ይሄን ቢያቅኖሮ ፈንድቃ እንጃ እዚህ ቻሌንጅ ውስጥ አይገባም ነበር እንደውም እኔ የምጠብቀው
ملاكون ما نتك أمبت بلو عندنا يبلت حسابين ترتو مشاغري تشالل نبرة إسون نبرة متبكونا يهيس لالا وقونو بياكو إرقد أنياني إذا زياركو سلالا وقونو مدي ندي درساتشو نانتم سلام تادرغو كسامو كايو نامسا جنال اندرساتشو نمسا سلام توتو